kızım bebeğim. Geleceğimi fendi gazarla çendim adı tegev. Kuratına aregin, tıtkena maliçi. Birçotun adırat, ubetin hangiçi. Güzünce... ሰላም ሰላም እንዴት ናችሁ? እንግዲህ ዛሬ ምንድነው የምናየው? YouTube ላይ እንዴት አፕላይ ማድረግ እንችላለን? ምን ምን ናቸው መሟላት ያለባቸው ነገሮችስ ምንድናቸው? የሚሉትን ነገሮች እናያለን። እንግዲህ አራት ነገሮችን ማሟላት አለብን እነሱ እናያለን ምንድነው የሚለው እናያለን ማለት ነው። ስለዚህ Subscribe ያደረጋችሁ Subscribe በማድረግ ተቀላቀሉ YouTube። ስለዚህ ከመጀመሪያው ጀምረን አፕላይ ለማድረግ ያንዳንዱን ፎርሙን ካውን ጀምረን እናያለን ማለት ነው። የሚሟሉትስ ምንድናቸው? አዲሱ በአዲሱ ህግ በዩቲዩብ ህግ መሰረት ምንድናቸው የሚሟሉት የሚሉትን እናያለን ማለት ነው። ሶ እዚህ ጋር ሎጓችሁ ላይ ትሄዳላችሁ። ያው ሎጓችሁ ላይ እንሄዳለን። ዩቲዩብ ስቱዲዮ የምትለዋን እንነካለን ማለት ነው። ሶ ዩቲዩብ ስቱዲዮ የሚለውን ስነካ እንደዚህ ያመጣልናል። በነገራችን ላይ እንግዲህ ኮሚኒቲ ጋይድላይን አለብኝ። ሌላም እንግዲህ ኮፒራይትም አንድ አለ። እሱ ይቀበለኛል አይቀበለኝም የሚለውን እሱን እንግዲህ አንድ ላይ በጋራ የምናየው ይሆናል ማለት ነው። እሱን አብረን እናያለን። እንግዲህ ምንድን ነው የምናደርገው? እንደዚህ ከመጣልን በኋላ ወደ ታችን ዲስክሎር አድርገን ሞኔታይዝ የምትላለች እሷን ሞኔታይዝ የምትለዋን ክሊክ ታደርጋላችሁ። እዚህ ጋር በቀይ ያከበኩበት ማለት ነው ሞኔታይዝ የምትለዋን ክሊክ እናደርጋለን። ሶ ይህን ስንነካው እንግዲህ እንደዚህ ነው የሚመጣልን። እንደምታዩት እነዚህ ነገሮች እንግዲህ በአዲሱ ህግ መሟላት አለባቸው ያልኳችሁ እነዚህ አራት ነገሮች ካልተሟሉ አፕላይ ማድረግ አንችልም ወይም አፕላይ የምትለዋ አትመጣለንም ማለት ነው። ስለዚህ እዚህ ጋር እንግዲህ የመጀመሪያው ሁላችሁም የምታውቁት ዩቲዩበሮች አብዛኛውን ጊዜ የምናውቀው 1000 ሰብስክራይብ እና 4000 ዎች ካወር ነው። እንግዲህ በአሁኑ ደግሞ ቱ ስቴፕ ቨሪፊኬሽን እና እንዲሁም አክቲቭ ኮሚኒቲ ጋይድላይን ስትሪክስ የሚል አለ። እነሱ ነገሮች ካልተሟሉ ይህንን መሙላት አይቻልም። ስለዚህ እንግዲህ የመጀመሪያው 1000 ሰብስክራይብ ነው። በዩቲዩብ ህግ መሰረት ሁላችሁ የምታውቁት 1000 ሰብስክራይብ ነው። እንግዲህ 1860 በላይ ነው የኔ ሰብስክራይብ። ሌላኛው ዎች አወሩ እንደምታዩት 4015 ፐብሊክ ዎች አወር አለው። እንዲሁም ደግሞ ቱ ስቴፕ ቨሪፊኬሽን እሱንም እንግዲህ አረንጓዴ ሆነዋል እንደምታዩት። ይህንንም አልፈናል ማለት ነው። ስለዚህ ይህን ሁሉ ከተሟላ በኋላ ነው አፕላይ የምትለዋ የምትመጣልን ማለት ነው። ሶ አፕላይ የምትለዋ ታች የምትታያችሁ ከሆነ ይቺ አፕላይ የምትለዋ አትመጣም እነዚህ ነገሮች ካልተሟሉ ማለት ነው። ስለዚህ እኛ እናደርጋለን እዚህ ላይ አፕላይ የምትለዋን ክሊክ እናደርጋታለን ማለት ነው። ይችን ክሊክ እናደርጋታለን። እንደዚህ ይመጣልናል። እንግዲህ እንደምታዩት እነዚህ ነገሮች ሶስት ነገሮች አሉ። የመጀመሪያው ሪቪው ፓርትነር ፕሮግራም ተርምስ እንግዲህ ቲዩብ አይቶ ይህንን ያጸድቀዋል አያጸድቀውም የሚለውን እናያለን ወደፊት ማለት ነው። ስለዚህ ስታርት የምትለዋን ይችን ክሊክ እናደርጋለን። ይችን ስታርት ክሊክ ስናደርግ እንደዚህ የተለያዩ አግሪመንቶች አሉ። እነዚህን ማንበብ ትችላላችሁ። የተለያዩ አግሪመንቶች ናቸው እንደምታዩት። ስለዚህ ይሄን አግሪመንት ማንበብ ትችላላችሁ። ኦኬ። ስለዚህ እንግዲህ ይችን ክሊክ አክሴፕት የምትለዋን ግዴታ ማድረግ ስላለብን ወደድን ጠላንም ያው አፕላይ ለማድረግ ይችን አክሴፕት ማድረግ አለብን ማለት ነው። ባንስማማም እንኳ ይህንን አክሴፕት ካላደረግ ነው ማለፍ አንችልም ማለት ነው። ስለዚህ ይችን አክሴፕት የምትለዋን ክሊክ እናደርግና አክሴፕት ተርምስ የምትለዋን ክሊክ እናደርጋለን። ኦኬ ደን ብሏል። እንግዲህ ይችን የምታየዋት ች ደን ብላለች። እንግዲህ አንደኛዋን ስቴፕ አልፈናል ማለት ነው። አሁን ወደ ቀጣይ ወደ ሁለተኛው ስቴፕ እንሄዳለን ማለት ነው። ሁለተኛው ስቴፕ አሁንም እንደ ቅድሙ ስታርት እንላለን። ይሄ ማለት እንግዲህ ሳይን አፕ ጉግል አድሴንስ ነው የሚለው ሳይን አፕ እናደርጋለን። ከሌላችሁ ሳይን አፕ እናደርገው፣ ካለ እንግዲህ ያንን ኮኔክት ማድረግ ነው። ስለዚህ እኔ ያለኝ ስታርት የምትለዋን ክሊክ እናደርግና እዚህ ላይ ስታርት የምትለዋን ክሊክ ስናደርግ ዱ ዩ ሃቭ አን ኤግዚስቲንግ አድሴንስ አካውንት ይላል። ሰሌክት አድርግ ነው የሚለኝ። ስለዚህ እኔ ስላለኝ እናንተ እዚህ ላይ ሁለት ነገሮች አላችሁ፣ ሶስት ነገሮች ናቸው። አንደኛው
Yes, I have an existing account. ከዛሬ በፊት የጉግል አድሴንስ ከፍታችሁ ከሆነ የስ የምትለዋን ታደርጋላችሁ። ግን ከሌላችሁ ምንም የጉግል አድሴንስ ካልከፈታችሁ ነው አይ ዶንት የምትለዋን ክሊክ ታደርጋላችሁ ማለት ነው። እኔ ግን ስላለኝ ከዛሬ በፊትም ስላለኝ የስ አይ ሃቭ አን ኤግዚስት አካውንት የምትለዋን እንጂ ክሊክ አደርጋታለሁኝ። ሶ እንደዚህ ካደረግኩ በኋላ ኮንቲኒው የምትለዋን ክሊክ አደርጋለሁ ማለት ነው። ኮንቲኒው ስለው እንግዲህ እዚህ ላይ የገቡ ከዛሬ በፊት የገባውበትን ነው የሚያስመርጠኝ። ስለዚህ እኛ ምንድን ነው የምናደርገው ዩቲዩብ የከፈትንበትን የኢሜይል አካውንት ወይም ጂሜል አካውንታችን ያንን እንመርጥለታለን ማለት ነው። እዚህ ላይ እንዳትሸወዱ ኢሜይል አካውንታችሁ ማለት ዩቲዩብ ስትከፍቱ በዛ በከፈታችሁበት ነው ተመሳሳይ እንዲሆን ማለት ነው። ስለዚህ ይሄ ነው ይሄንን ክሊክ አደርጋለሁ ማለት ነው። እንግዲህ ወደ ጉግል አድሴንስ ይወስደኛል ማለት ነው እንደምታዩት። ኦኬ እንደዚህ አድርጎ ያመጣልኛል ማለት ነው። ኦኬ እንደዚህ ያመጣል። እንግዲህ ዩቲዩብ የወር ዌብሳይት ወይም ዩአርኤል ይላል። ስለዚህ ከዚ ላይ ክሊክ አድርገን የኛን ዩአርኤል እዚ ላይ አምጥተን ክሊክ ማድረግ እንችላለን ማለት ነው። ኦኬ እዚ ላይ አድ ሳይሆን ራሱን ያመጣው እዚ ላይ የራሴ የዩቲዩብ ቻናል ነው ማለት ነው። እዚ ላይ እንደምታዩት URL of your site ብሎ እዚ ላይ አለ። ይሄንን ኮፒ አድርጌ ሌላ ላይ ብገባበት ያመጣል። ስለዚህ ምንድነው ማደርገው እዚ ላይ እንደምታዩት እንግዲህ የሞላውትን ነው እንዳለ ኢንፎርሜሽን ያመጣው ማለት ነው። እንትን ላይ የሞላውትን ጉግል አድሴንስ ላይ እንግዲህ እናንተ ከሌላችሁ ያንን በአዲስ ፈጥራችሁ ነው የምትገቡት ማለት ነው። ስለዚህ እችን አክሴፕት አሴሽን የምትለዋን ታች ያለችዋን ክሊክ አደርጋለሁ ማለት ነው። ኦኬ እንግዲህ ሪዳይሬክት አድርጎ እዛው ላይ ወደ ጉግል አድሴንስ ወስዶ ያንን ቼክ አድርጎ ነው እዚ ላይ ደን ያደረገው ማለት ነው። ስለዚህ እነዚህን ሁለቶችን ስቴፕ አልፈናል ማለት ነው። እንግዲህ ሶስተኛው ስቴፕ ነው የሚቀረን። ይሄ ትንሽ የተወሰነ ደቂቃ ይቆያል። ሪቪው አድርገው ይሆናል አይሆንም የሚለውን ካዩ በኋላ ነው ይሄንን እንዲከፈት የሚያደርጉት ማለት ነው። ለጊዜው እዚህ ላይ ይቆይና ያ እንትን ካለ ከታየ በኋላ ምንድነው ዩቲዩብ ካየው በኋላ ይሄንን ነገር ይከፍተዋል ማለት ነው። ከሰዓት ወይም ከደቂቃዎች በኋላ እቺ ሶስተኛዋ ትከፈታለች ማለት ነው። ሶ እንግዲህ ይህንን ከጨረስን በኋላ እንግዲህ ራሳቸው ዩቲዩብ ላይም እንዲህ ኮንግራጁሬሽን የሚል ነገር ይልክላቸዋል ማለት ነው። ባለፈው ላይ ዩቲዩባችን እንዴት ሞኔታይዝ ለማድረግ እሱን እያየን ነበር። አሁን እንግዲህ እንደምታዩት በአንድ ቀን በሁለት ቀን ይህንን ኮንግራጁሬሽን የሚል መልእክት በኢሜይል አድሬሴ ተልኮልኛል ማለት ነው። ስለዚህ እንግዲህ ባለፈው አይታችሁታል ምን ምን እንዳለብኝም እንዲሁ ኮሚኒቲ ጋይድላይንም ሁሉ እንዳለብኝ አሳይቻችኋለሁ። እንግዲህ እሱ ሁሉ አልፍ ያለው ማለት ነው። እንደምታዩት ኮንግራጁሌሽን የሚል መልእክት እዚህ ላይ ተልኮልኛል ማለት ነው። ስለዚህ እንደምታዩት ይህንን መልእክት ተልኮልኛል ማለት ነው። እንግዲህ ያንን ካለፍን በኋላ በአንድ ቀን በሁለት ቀን ተገምግሞ ነው ይሄ የተላከው ማለት ነው። ወዲያው እንደሞላ ነው አይደለም የሚላከው። በነገራችን ላይ ይህንን ማወቅ አለባችሁ። በሞላውት በሁለት ቀኑ ነው እንግዲህ ይሄ ነገር የተላከው ማለት ነው። ስለዚህ እንግዲህ አካሄዱ ይህን ይመስላል ማለት ነው። ኮንግራጁሌሽን የሚል መልእክት ይላክላቸዋል ማለት ነው። ላይ እንደምታዩት ኮንግራጁሌሽን ዩ ሃቭ ቢን አፕሮቭድ ቱ ጆይን ዘ ዩቲዩብ ፓርትነር ፕሮግራም ይላል ማለት ነው። እንግዲህ እንደምታዩት ስለዚህ ይህንን ይመስላል አሞላሉ ማለት ነው። እንግዲህ ዩቲዩብ ላይ ሂደን እንየውና ስለዚህ እዚህ ጋር እንደምታዩት ኢምፖርታንት ኖቲፊኬሽን ዌልካም ቱ ዩቲዩብ ፓርትነር ፕሮግራም ይለኛል ማለት ነው። እዚህ ላይ እንደምታዩት እንግዲህ እዚህ ላይ ኮሚኒቲ ጋይድላይን ባለፈው አሳይቻችኋለሁኝ።
and in them time congratulations you have been accepted ብሉኛ ማለት ነው ይሄንን ይመስላል እንግዲህ አሞራሉ ስለዚህ በዚህ መንገድ መሙላት እንችላለን ማለት ነው